سلام اندبنا لاتشو دياليكم نگر بيت سبوچ زاري ودنان تي من نرسو يهيكو بيام استشام تاريك كنوخز كاي هادي كتسنجو يه تراسي ناغازي تنياف سيازي مصحف لاي يهاتي عم دزي اون زمن منغستي وانال يهيك تاريك بمصحف وست كاقز قلمة وعيز دي جمرو يتصافونو مرافو عربا عرات تنياو لاي يهيكنيال يهاتي عم دزي اون زمن منغستن يهمي تاركنو مراف أربارات ياسي عمدزيون زمن منغست كاسره لزتنا سبات اسكاسره فوست هيا سبات عمد مرد عزي عمدزيون ياسي ودمار الليج ويمي يكون عملاك يلج ليج شون إتوبيا لسلاسة عمدات يستردر نغوسة نغستنو سما منغستو قبر مسكالي بالال يه نغوسة نغست يتفوننا يتبتاتنون إتوبيا تاريك ندگنا بمدراجت لتولد እንዲተላለፍ የተቻለውን ያህል የጣረ ንጉስ ነው በዚህና በደላድራጊነቱ ስመጥር የሽዋ ንጉስ ሆኗል የመጀመሪያ ስራው ያደረገው ይህንኑ ታሪካዊ መረጃ መሰብሰብ በአረብ ጻፊዎችና በሌሎች የውጭ አገር ሰዎች የተጻፉትን ሁሉ እያስተረጎመ የተገኙትን እያደሰ ሙሉ በሙሉ የጠፉትን እያጠያየቀ ከሙላ ጉድል የኢትዮጵያን ታሪክ እንዲጻፍ አድርጓል እንደበርካቶች የታሪክ ጸሐፍት ስምምነትም የዚች ሀገር ታሪክ ተሽራፎን ቢሆን መገኘቱና ለትውልድ መከራቱ መቻሉ በአጼ አምደጽዮንና በአጼ ዘርዓ ያዕቆብ ብርታት ነው። አጼ አምደጽዮን በዘመኑ ረጅም የተባለውን ጦርነትም አካሄዷል። ከይኩኖ አምላክ ጀምሮ አንገዛም እያሉ እየሸፈቱ ይዋጉ የነበሩት የይፋት ወላስሞች ሲሆኑ እነሱም ምንጫቸውና አቋማቸው እንዲህ ይገለጻል። የሚኖሩበት ቦታ ይፋት ሀዲያ ደዋሮ አዳል የሚባለው ነው። እነዚህ ህዝቦች በዛግዌ ዘመነ መንግስት ጊዜ የሚኖሩበት ቦታ ካላስታይርክ ስለነበር የዛግዌ ነገስታቶች አንዳንድ ጊዜ ጦር እየላኩ ያስገብሯቸው ነበር እንዲሁም ተዋክተው እየመለሱ ሳይገብሩ በየራሳቸው ባላባት እየተመሩ ነበር የሚኖሩት አሁን ደግሞ የኢትዮጵያ ነገስታት መናገሻ ከተማዋ ሸዋ ስለሆነና ለነዚህ ሀገሮች ቅርብ ስለሆነ የይፋት የደዋሮ ያዳል ህዝቦችን በቅርብ ሆኖ ለማስገብር ግድ ሆነ እነሱም በእንቢታቸው ገፉበት ራስ ገዝ መሆን እንደሚፈልጉም ገለጹ ሆኖም የኢትዮጵያ ግዛት በአንድ ማዕከላዊ መንግስት ስር መጠቃለል አለበት የሚሉት ነገስታት አቋማቸውን ሊቀበሏቸው አልቻሉም። እነዚህ ኢትዮጵያውያን ያዳል የይፋት የደዋሩ እንዲሁም የባሊና የሀዲያ ነገዶች ከጥንት ጀምሮ የራሳቸውን ልዩ ልዩ አምልኮና ባህል ይዘው ይኖሩ የነበሩና የአክሱምና የዛግዌ ነገስታቶች በሩቅ ስለሚገኙ አንዳንድ ጊዜ ምቹ ጊዜ ሲገኝ ብቻ የማዕከላዊ መንግስት እያስገበራቸው ኖረው ያረቦቹ ኃይል በመስራቅ በኩል በየመንና በሳውዲ አረቢያ በሰሜን በኩል በግብጽና በመካከለኛው ምስራቅ በገነኑበት ጊዜ ካረቦች የመጣ የሙስሊም መምህር መሪ ባላባቶቻቸውን ያስተማረ ወደ እስልምና የመለሳቸው እንደሆኑና ከፊሎቹም ካረብ ገዥዎች ጋር ሳይጣጣሙ ቀርተው የመጡ እንደሆኑ ነው የሚታወቀው። ስለዚህ ሃይማኖቱን ተቀብለዋልና ካረቦቹ በሚያገኙት እርዳታ እየታገዙና በራሳቸው ባላባት እየተመሩ ያስገብሯቸው የሚመጣውን የንጉሱን ጦር እየመለሱ ቆይተዋል። ባላባታቸውም ወላስማ የሚል መጠሪያ አለው በአጠቃላይ ግን በጥንቱ አጠራር የይፋት የደዋሮ የባሌ የፈጠጋር የደንከል የሃዳል ባላባትና ነገዶች በመባል ነው የሚታወቁት ወላስማ በሚለው የነገዱ ባላባት መጠሪያ ስም መነሻነትም የይፋት ነዋሪዎች ወላስሞች እየተባሉ ይጠሩ ነበር ከነዚህ ውስጥም የይፋቱ የወላስማ ነገድ በአጼ አምደጽዮን ዘመን እጅግ የበረታ ሆኖ ነበር እነዚህ የኢትዮጵያ አውራጃ ነገዶች በደቡብና በመስራቅ ከሚገኙ ከኢትዮጵያ ህዝብ ጋር ልዩነት የላቸውም ስለዚህ ጦርነቱ የርስ በርስ ጦርነት ነው ሲጀመርም የገብር አልገብርም ግጭት እንጂ ሃይማኖታዊ ይዘት አልነበረውም ነገር ግን የሌሎቹ የአረብ ሀገራት ተወላጆች ቀስ በቀስ እየመጡ በሃይማኖት ሽፋን የበላይ መሪና አማካሪ የሆኑ እርዳታም እየሰጡ አንድ ህዝቦችን ማዋጋት ጀመሩ የይፋ ባላባት የሌሎችን ባላባቶች በስሩ አድርጎ በግዛቱ በይፋት እንደ ንጉስ እየተቆጠረ ይገዛ ጀመረ የይፋት ወላስማ የሚባለው በኋላ ላይ ወደ ሀረርጌ ከመዞሩ በፊት በዚያው በይፋት የነበረ ሲሆን የመጀመሪያው ባላባት ዑመር ወላስማ አራት ልጆች ነበሩት እነሱም ባዚዮ ሀቅ አዲዮን ሁሴን ናስርና አድዲን ዳራደር የሚባሉ ናቸው ከነዚህ ውስጥ ባዚዮ መንሱርንና ገማል አድዲንን ሲወልድ መንሱር ዳርዌን ሰብረዲንን ይወልዳል እነዚህ ሁሉ የወላስማ ባላባትነትን እየያዙ የየራሳቸውን ጦር እያደራጁ ለረጅም ዓመታት ከሸዋ ነገስታት ጋር የተዋጉ ናቸው አንዱ ሲሞት አንዱ እየተተካ የመሪነቱን ስልጣን እየያዘ የቀጠለ ሲሆን መሪዎቹና ሹማምንቶቹ ከኢትዮጵያ ወደ አረብ ሀገራት ወደ መካ መዲና እየሄዱ ከሃይማኖት ወንድሞቻቸው ጋር እየተመካከሩ እርዳታም እያገኙ ነው ሲታገሉ የኖሩት በይፋት የሚኖሩት በወላስማ የሚመሩት ሙስሊሞች ከአጼ አምደጽዮን በፊት እንብዛም የገነኑ አልነበሩም
عمر ولاسما مريا تشوكونا وهالاجن تنكر رمى درجت يدرغو بتوقت نبر يفات ولاسما يومر تكتها كارين يتبالو لجنو هون كانو غسوغاري تفتتو عزام دزيون دغمو كنزيز بوشغار لكن داباتو اندازي اغبازيون تسمانتو ليتواچو አልቻለም بتلي مازي يكونو املاك يفاتوچننا ادالوچن لماسغبر سيل هايل تتقمو سلانبر كارب غجوشغار صاب تفطرو ينبره شون قتلو دغمو سممنت نبرنا هون بام دزيون جي دغمو ملفو غجتو ማገርሸቱ እነዚህ ህዝቦች የበለጠ እርዳታ ካረቦቹ ሊያገኙ የቻሉበት አጋጣሚ ተፈጠረ። አዚያም ደጅሆን ያረቦቹን እርዳታ በተመረከተ በተደጋጋሚ ደብዳቤ የጻፈ ሲሆን ከነዚህ ውስጥም አንዱ እንዲህ የሚል ነው። ሽፍቶቹ መርዳት ካላቆማችሁና በግብጽ የሚኖሩትን ክርስቲያኖች ከመጫን ካልተቆጠባችሁ ያባይን አስገድቤ ወደ ግብጽ እንዳይወርድ አደርጋለሁ የሚለው ይገኝበታል። ሆኖም ለውጥ አልነበረም። ይልቁንም ግጭቱ እየተባባሰ ሄዶ ካንደጽዮን ተልከው ወደ ኢየሩሳሌም የሚጓዙትን መልክተኞችም እያያዙ ያጉላሏቸው ጀመር። ካንደጽዮን ጋር የተደረገው የመጀመሪያው ጦርነት መነሻም በዚሁ መልክተኛ ገታ የተነሳ ሲሆን ታሪኩ እንዲህ ይገለጻል። ካንደጽዮን ዋና መልክተኛ ከኢትዮጵያ በዜላ በኩል አድርጎ ለማለፍ ሲሞክር ያዳሉ ባላባት ይዞ አስሮ ካቆየው በኋላ ለይፋቱ ባላባት ለሐቃዲን አሳልፎ ላኩት። ሐቃዲንም መልክተኛውን ተቀብሎ ሲያንገላታው ከቆየ በኋላ እንዲገደል አደረገ። ይህን ጉዳይ ሲሰማ እንደጽዮን እጅግ ስለተናደደ በያገሩ ያለውን ዋናውን ጦር ሳይሰበስብ ለጊዜው አጠገቡ ያለውን ጦር ብቻ ይዞ በ1300 ዓመተ ምህረት ላይ ከተጉለት ተነስቶ ወደ ይፋት ተጓዘ። እንደጽዮን የመጀመሪያውን ጦርነት በይፋት ሲያደርግ ሰራዊቱ ያገኙትን የይፋት ተዋጊ ጦር እየተዋጉ መንደራቸውን ያቃጠሉ ዘረፋን ፈጸሙባቸው። በዚህ ድንገተኛ ጦርነትም የይፋትና ያዳል ጦር በአንድነት ሆኖ በዋናው ባላባት በሐቃዲንና በተከታዩ ወንድሙ በደራደር እየተመሩ ከንጉሱ ጦር ጋር ውጊያ ገጠሙ። ንጉስ አምደጽዮን ፈረሱ ላይ ሆኖ ሲዋጋ ደራደር የተባለውን የሐቃዲን ወንድም ጦሩን ሮ ስለወጋው ዋና መሪያቸው ተወክቶ ያዩት ተከታዮቹ ሽሽት ጀመሩ። ብዙዎቹን እየተከታተሉ ሲወጓቸው የቀሩት እየሸሹ ሲያመጡ ገሚሱ ሁጁን ሲሰጥ ዋናው አዝማችና መሪያቸው የሆነው ባላባት ሐቃዲን ተማርኮ ንጉሱ ዘንድ ቀረበ። ከዚህ በኋላ ግድያውና ዘረፋው ቆሞ ሐቃዲንም ታሰረ። አምደጽዮንም በሐቃዲን መተክ ለይፋትና ለፈጣጋር ግዛት ሰበኒድ የሚባለውን ሾመላቸው። ሰበኒድ ማለት ወገኖቹ አንገብርም ብለው በሚዋጉበት ጊዜ ለንጉሱ ታማኝ ሆኖ የቆየና የሐቃዲን የወንድሙ ልጅ የነበረ ነው። የይፋትና የፈጣጋር ህዝብም የተሾመው ገዢ ከዚያው ከወመር ወላስ መስለወረደ ተቃውሞ ሳይያሰሙ ተስማሙ። አምደጽዮን ይህን መሰሉን ዘዴ ተጠቅሞ አልገብርም ያለውን አገር በጦር አሳምኖ ሹመቱን አደራድሮ ከጨረሰ በኋላ በደስታ ወደ ዋና ከተማው ወደ ተጉለት ተመለሰ። ይህን የመጀመሪያውን ያጼ አምደጽዮን የጦርነት ታሪክ እነ ማርኮ ፖሎ፣ አልማቅሪዝ፣ ጄምስ ብሩስ፣ ሬኒ ባሴት፣ ሞሪዮ ኩሉቦና ሌሎች ሀገር ውስጥ ጻፍት እነ ተክለ ጻድቅ መኩሪያ፣ አለቃ ታየ እንዲሁም በግዕዝና በአረብ በተጻፈ የኢትዮጵያ ታሪኮች ውስጥ በስፋት ተዘርዝሮ የሚገኝ ነው። እናም ሐቃዲን በእስር ቤት እንዳለ ሞተ። ይህ ጦርነት ፍጻሜ እንዳገኘ ቆይቶ ደግሞ በይፋት ወላስሞች ላይ ነግሻለው በማለት ቀደም ሲል ከተቀሰናቸው ወመር ወላስማ አንዱ የሆነው ሰብረዲን ተነሳ። የሰብረዲን አነሳስም እንዲሁ ነጻ ለመሆንና ላለመገበር ሳይሆን ከዚያ ባለፈ አጼ አምደጽዮንን ጥሎ በመላ ኢትዮጵያ ውስጥ ለመንገስ ሆነ። ከርሱ ጋርም የድዋሮ ያዳሉ የሃዲያው ባላባቶች ያበሩለት ሲሆን በተጨማሪም የደራ የሞራ የሻርቃላ የስቲ የበሰላ የሃገራ የፈድልየ ባላባቶች ሁሉ አብረው ሆነው ነበር። የነዚህ ሁሉ ግዛቶች መጠሪያ ስም የብዙዎቹ በዚህ ዘመን የተለወጠ ሲሆን ጥቂት አውራጃዎች ብቻ በቀድሞ መጠሪያቸው የሚጠሩ ናቸው። ነገር ግን በሆነው ኢትዮጵያ ግዛት ስር የሚገኙና ከሸዋ በስተምስራቅና በስተደቡብ የሚገኙ አውራጃዎች ናቸው። አንዳንዶቹ በዛሬው አጠራር በደንከል፣ ፓውሳ፣ ባዳል ወይም አፋር፣ በውጋዴን፣ በባሌ፣ ባሩሲ፣ በሲዳሞና በቦረና አካባቢዎች የሚገኙ ነገዶች ናቸው። ሰብረዲን በደንብ ተደራጅቶ ይባስ ብሎ በአካባቢው በሚገኙ ሀገሮች መሳፍንትና መኳንንት እየደለደለ ሹምሽር ያደርግ ነበር። በተጨማሪም ሰብረዲን ኢትዮጵያ ሙሉ ይዤ መስጊዶችን ተከላለው ህዝቡን ወደ እስልምና መልሳለሁ ከዚያም በቅዱስ ቁርአን ህግ ህዝቡን አስተዳድራለሁ በማለት አወጀ። አጼ አምደጽዮንም የዚህን አወጃ ወሬ ሲሰማ በንዴት እንዲህ ብሎ ላከበት፣ ይህ የምሰማው ነገር እውነት ነውን? ከዚህ ቀደም ሐቃዲን አንድ መልእክተኛን ስለገደለ ያደረኩትን አይተሃል። ዘርህን ደራደርንም መግደልን ታውቃለህ። አሁንም አንተ የኔን ወገን አንድ ብትገድል እኔ አንተን ወገን 10 ገድላለሁ፣ 100 ብትገድል 1000 ገድላለሁ ብሎ ላከበት።
سبرد دینیه چی سما اندیه میرم داش لکه آنتا زند مات چه بفیت حال کنم آنتا نی زند بت متاعن الفراهم بتوار بگورادی بکست بسیف یه میگواد گانتی بلت اسرایت علی سلزی من گرو کفتن و نه نان نات ورنت نکتم آنتا علم تهند رو نگن انمت علو سبرد دین یه نم داش کلاکه و حالی تو اسرایتون نه شما من تو نیاد دل دل زگجی تعرق نبر فزیم اسرایتون پسوست کفلو خلاتون ودالي لاكتاجا ديرونا ديوا غولاكا رسوغن ودانو غوسوان دچون ودشوا ويم تاغولات امررا امدچون بتمساساي لو طورنتو مزگاجي جمر طور سراويتون ام بيزگاجو كازازاچو بوحالا كبيته منگستو گلجابيت ورقوچيننا بروچين ياوطا كتراو تادر اسكتالا لاقي طور ازماچوچ درس بشلماتنا بسطوت اسدستاچو يكاتيتا ياراكن 1315 عامته مهرت تيكيتوچين سراويت ودا صبرديلكو واناون طور ودا حالا بماسكرت قوجيتو انديكتالو ادرغو لاكاچو قرمو يتالاكو طور يصبرديين طور اشنفو طبقو زگیتو هیرو واناو طور سيدرسم يششوت يصبرديين سراويتوچ بدگامي ترراجتو دگامي وگيا قطالا مشيت لا ينغوسو طور اشنفو صبرديين ليمارك سيلم ششتو املتاچو ينغوسو طورم كتماون افرارسو የበተመንግስቱን ግምጃቤት በመበርበር በርካታ የከበሩ ጌጣጌጦችን ዘርፈው ወደ ንጉሳቸው ወዳም ደጽዮን መልእክት ላኩ። ንጉስ ሆይ ደስ ይበልህ በመንግስትህና በሰራዊት ላይ የተነሳውን ጠላትህን አሸንፈነው ከሸሸው በቀር ሁሉንም ፈጀነው ቁባቱንና ሴቱን ምንም ሳናስተርፍ ማረክናቸው በቤቱ እየተገኘውን የከበረ ድንጋይ እንቁ አልማዝ ወርቅና ብር የጦር መሳሪያና ልብስ ሌላም መቁጠር የማይቻል ነገር ሁሉ ዘርፈናል ሰብረዲን ግን አመጦን ሸሸ የሚል መልእክት እየደረሰው አምደጽዮን ተከታዮቹን ይዞ በመጀመሪያ ሰብረዲን በሶስት ከፍሎ ሁለቱን በሌላ አቅጣጫ አልኳቸው ስለነበር እነዚህን ሰራዊቶች ደምስሶ ወደ አሸነፉ ሰራዊቶቹ ሄዶ ተገናኝቶ ድሉን በሚተርኩለ ጊዜ ሸሽቶ ከሄደው ከሰብረዲን መልእክት ተላከ በጌታዬ በንጉሱ ላይ በደልኩ ክፉ ሰራው አሁን ግን በሌላ በባዕድጅ ከመወድቅ በንጉሱ እጅ በወድቅ ይሻለኛልና የፈቀደውን ያድርግብኝ ስለዚህ መምጣቴ ነው የሚል መልእክት ላከ አምደጽዮን መልእክቱ ሲደርሰው በተማጣም በትቀርም አያሳዝነንም የትም ሀገር ብትሄድ እከተላለሁ አንተን ሳሊዝ ወደ ሀገር ያልመለስም ብሎ አስላከበት ሰብረዲንም መጥቶ ንጉሱ ፊት ቀረበ አምደጽዮን ይወቀሳቃል እንዲህ የሚል ነበር ለምንድን ነው እንዲህ ያለ ስራ መስራትህ ለኔ የሚገባውን ግብርና ገጸ በረከት ለሌሎች ባዕድ ወገኖች አደልከው የኔንም የራሴን ገዘብ ለድሆች የሰጠሁትን ብርና ወርቅ ቀማ ከኔ ጋር ወይም ከመንግስቴ ጋር የሚነግዱትን አሰርክ ከሁሉ የበለጠ ደግሞ ዙፋኔን ተመኘ ብሎ ሲጠይቀው የፈለከውን አድርግብኝ የሚል ምላሽ ሰብረዲን ሲሰጥ ከብዙ ሰራዊቶች ዘንድ የግደለው ድምጽ ቢሰማም አምደጽዮን እንዲታሰራዘዘና ታሰረ ከርሱ ጋርም በመጀመሪያው ጦርነት በንጉሱ ታማኝ ተብሎ የተሾሙት ከሰብረዲን ጋር ተባብሮ ነበርና አብረው እንዲታሰሩ አደረገ። የሰብረዲን ግዛት የነበረው ሁሉ ለራሱ ለሰብረዲን ወገን ለገማላዲን ተሰጠው። አምደጽዮን ይህን ድል እንዳገኘም ሆነ ከማግኘቱ በፊት በጥብጡ ያመቻቸው በሰሜንና በወገራ በጸለምት ያሉ ፈላሾች ተነስተው በመሸፈታቸው አምደጽዮን በዘመኑ የነበረውን ታዋቂ የጦር አበጋዙን ጸጋ ክርስቶስን ልኮ ሊያሸንፋቸው ችሏል። የይፋትና የደዋሩ አመጽ ረግቦ ባላባቶቹ ከታሰሩ በኋላ አሁንም ንጉሱ ረፍት አላገኘም። ይልቁንም አምደጽዮን በዘመኑ ፈታኝ ሆኖበት ያለፈው የአዳል ጦርነት ተጀመረ። ያዳሉሽ ጦርነት አስቸጋሪ ሆኖና ከይፋትና ከደዋሩ የበለጠውም ይፋትና ደዋሩ ለሽዋ ቅርብ ስለነበሩ የህዝቡ ጸባይም ሆነ የከተማው መውጫ መግቢያ በደንብ ይታወቅ ስለነበር ብዙ አለማስቸገሩ ሲሆን አዳልና ሞሬ የሚባሉት አገሮች ግን ከደዋሩና ከፈጠጋር ጀምሮ እስከ ህንድ ውቅያኖስ ድረስ የሚደርሰው ሰፊው ግዛትና ያዳል ያውሳ የውጋዲን የሶማሊያ ሀገር ስለሆነ በህዝቡ ብዛት በአገሩ ስፋትና በርሃማነት ሳቢያ የዚህን አካባቢ ጦርነት አክብዶታል። ያዳልና የሞራ ህዝቦች የሚባሉት ከላይ በተጠቀሱት ሀገሮች የሚኖሩት ኢትዮጵያውያን አንድነት በመመስረት የክርስቲያኑ ንጉስ ሀገሩ ድረስ ሄደን ካሎጋነው እዚህ መምጣቱ አይቀር በሚል መነሻ በመዝመትና ወደ ይፋት በመምጣት የንጉሱ ወታደሮች በተኙበት ደርሰው ጥቃት አደረሱ። ብዙ የቀንድ ከብቶችንም ማርከው አሸሹ። በሁለተኛውና በሶስተኛው ቀንም ዋናው የንጉሱ ጦር ወዳለበት በማምራት ተመሳሳይ ጥቃት ፈጽመው ድንኳናቸውን አፈራርሰው ብዙ ሀብት ከዘረፉና ከሸሹ በኋላ የንጉሱ ወታደሮች ተከታትለው የተዘረፉትን ንብረቶች ለማስመለስ ቻሉ። በዚያ ግዛት በሰብረዲን መተክ የተሾመው ገማልዲንም አገሩ ሁሉ ፈርሶብኛልና በድጋሚ ገነባዋለሁ አንተ ግን ወደ አገር ተመለስ ሲለው አምደጽዮን ደግሞ አዳሎችን ድል ሳላደርግ መመለስ ክብሬ አይፈቅድልኝም በማለት ሰኔ 6 ቀን 1315 ዓመተ ምህረት አዳሎችን ለመውጋት ዘመተ። የሰባት አገር ባላባቶችም ተሰብስበው ጠበቁት። ያዳል የሞራ የጥቆ የጣጉማ የበከላ የወርገር የገበላ ባላባቶች ናቸው። ንጉሱ ከነሰራውቱ ረፍት ባደረገበት ቦታ በሌሊት ሲመጡ ትርምሱ በዛ።
የሰባቱ አገሮች ጦር ከመብዛቱ የተነሳ የንጉሱ ሰራዊቶች ፍርሃት አደረባቸው። በሌሊት የተጀመረው ውጊያ በጨረቃ ብርሃን የታገዘ ነበርና የትኛው ጦር የማን እንደሆነ በማይለይበት ሁኔታ በተደረገው በዚህ ውጊያ በርካታ ህዝቦች ከሁለቱም ወገን አለቁ። አምደጽዮንም ሙሉ የጦር ልብሱ በጎራዴ ተገፍቶ ወደቀበት ውጊያ የነበረ ሲሆን ለጥቂት በመትረፉ ወደ ሽንፈት ተጠግተው የነበሩት ወታደሮች ሁሉ የንጉሳቸውን ወድቆ መነሳት ሲያዩ ብርታት አግኝተው በደስታ ተዋግተው ከሽንፈት ዳኑ። የተቃራኒው ወገን ሰራዊትም ሸሹ። ንጉሱ ተከታትለው እንዲወጓቸው ጥቂት ወታደሮች ልኮ ነበርና የተላኩት የሸሹትን ወታደሮችና መሳሪያዎቻቸውን ማርከው ተመለሱ። አምደጽዮን በደስታ እየዘለለ ሁሉንም ሰራዊቶች አሰልፎ እጅግ የረዘመና ረጅም ሰዓት የፈጀ ንግግር አደረገ። ከዚህ በኋላ በተጠቀሰው ዓመተ ምህረት በሐምሌ 1 ቀን ከሰራዊቱ ጋር ተነስቶ በመጓዝ ሞራ የተባለ አገር ደርሶ ሰፈረ። አሁንም በሌሊት ሊያጠቁት መጡ። ሰራዊቶቹም ጥሩምባ እየነፉ እየተጫጫሁ ወደ ንጉሱ በመሄድ አድነን መጡብን የሚል ልመናቸውን ሲያሰሙ አምደጽዮን ከድንኳኑ ወጥቶ አትፍሩ፣ ጸንታችሁ ተዋጉ ብዬ ከዚህ ቀደም ነገርኳችሁ። አሁንም እነዚህን አመጸኞች በጽናት ተዋጓቸው። ንጉስ ሰራዊቱን እየጠራ ወደ ጦርነቱ ሂዱ ይላል እንጂ እኔን ወደ ጦርነት ተጠሩ ይጀምር ያለኔ መዋጋት አይቻላችሁምን ብሎ ተቆጣቸው እና ወደ ጦርነቱ እየመራቸው ከፊት ተሰለፈ። አሁንም ድል ቀንቶት አባረራቸው። ጥቂት ቀናቶች አለፉ። ንጉሱም ታመመ። እንግዲህ በንጉሱና በሰራዊቱ ላይ የደረሰውን ጦርነት ልነግራችሁ ነውና ስሙ። የዘመኑ የአምደጽዮን ዜና መዋዕል ጸሐፊ ነው የሚነግራችሁ፣ ስለዚህ ስሙት። ከግንቦት ወር እስከ ሐምሌ ወር ሌሊትም ቀንም እረፍት አልነበረም። ከወገቡም ትጥቁን የፈታ የለም። ንጉሱ አምደጽዮን እንደ ሌሎች ነገስታት ሰራዊቱን ብቻ ወደ ጦርነት ሳይሰድ ራሱ ቀንና ሌሊት ሳይተኛ ትጥቁንም ሳይፈታ ጠንክሮ እየተዋጋ በእግዚአብሔር ኃይል አሸንፎ ከዚህ ቀደም የነበሩ ነገስታት ወዳልደረሱበት አዳል ወደሚባል አገር ይህን በመሰለ ብርታት ደረሰ። በዚህም አገር ምስራቁና ምዕራቡ አይታወቅም። በዚህም ሳሉ የታቦቱ ድንኳን በተተከለበት ስፍራ ምስራቁ በዚህ ነው የለም ምዕራቡ ነው እንጂ ምስራቁ በዚህ በኩል አይደለም እየተባባሉ ካህናቱ ይጣሉ ነበር። በዚሁ በክረምቱ መካከል በረሃው እንደ እሳት ሰውንም እንስሳትንም ያቃጥል ነበር። ውሃም የለም፣ ቢኖርም በሰው እጅ የተቆፈረ በጉድጓድ የሚገኝ የቆሸሸ ውሃ ነው እንጂ የጠራ የሚወርድ ምንጭ የለም። ይኸውም ሆኖ ያው የሚጠጣው እንደ እርጎ በልክ እየተሰጠ ነው። ድንጋዩም እንደ ሾህ ይዋጋል። የዚህ ሀገር ሰዎች እግራቸውን ወደ ላይ ራሳቸውን ወደ ታች ዘቅዝቀው እንደ እግር በእጃቸው ይሮጣሉ። እንደዚህም እየሆነ ሁል ጊዜ ሌሊት እየመጡ የንጉሱን ጦር ይዋጉ ነበር። ነገር ግን እየተሸነፉ ይመለሳሉ። ደግሞ ንጉስ አምደጽዮን የወጉትን የእነዚህን ሰዎች ጦርነት የምነግራችሁን ስሙኝ። የእነሱም ነገስታትና መኳንንት ሰራዊቱን በአንድነት አሳድሞ የተነሳው ነገስታቱም ወይም ባላባቱ መኳንንቱም በሊቀ ጳጳስ አምሳል እንደ እግዚአብሔር የሚያከብሩት መጠሪያ ስሙ ሳልህ፣ የሹመት ስሙ ቃዚ ወይም ሳልህ ቃዲ የሚባለው ነው። ከእነሱም ጋር ለዚህ ጦርነት የተሰለፉት ይልና ጸሐፊው የባላባቱን ስም ዝርዝር ከነግዛት ሀገራቸው በመቶዎች የሚቆጠሩ ስሞችን ይዘረዝራል። የዋና ዋና መኳንንቱ ብቻ ብዛት 2725 ሲሆን መስጊዳቸው ደግሞ በብዙ ሺዎች የሚቆጠር ነው። እነዚህ በሰው ኃይል ተቆጥረው እንደማያልቁ ከተነገረላቸውና ተደጋግሞ ብዛታቸው አስገራሚ ስለመሆኑ ከተጻፈላቸው ውስጥም በአምደጽዮን የተሾመው ገመላዲን አብሮ ወግኖላቸው ተሰልፎ ይገኛል። የተቀላቀላቸውም በብዙ ማስፈራራትና ንጉሱ እንደማያዋጣው በተለያዩ ማስረጃዎች ስላስፈራሩትና ተስፋ ስላስቆረጡት ነው። በተመሳሳይም የአምደጽዮን ጦር የቀኝና የግራ የፊትና የኋላ ተብለው የተከፈሉ እንደ አዳሎች ባይሆንም በርካታ ቁጥር ያለው ሰራዊት የአማራ፣ የሸዋ፣ የጎጃም፣ የዳሞትና የሁሉም አውራጃዎች ጦር የተሰባሰበበት ነበር። አዳሎች ገስግሰው መምጣታቸውንና መላው የኢትዮጵያ ሰራዊት ፈጽሞ ሊቋቋማቸው እንደማይችል አንድ መልእክተኛ ገለጸ። ይህንን ንግግር አምደጽዮን ሲሰማ ከመኝታው ተነስቶ ሊወጣ ፈለገ። ሆኖም ህመሙ አላራምድ አለው። አሽከሮቹ እንደምንም የጦር ልብሱን አለበሱት። ፈረስ ላይ እንኳ በቅጡ መውጣት አትችልምና ይቅርብህ የሚል የሐዘን ጩኸት ከሚስቱ ተሰነዘረ። አልሰማም። ድንኳን ውስጥ ተኝቼ ከምሞት ተዋግቼ በሞት ይሻላል ብሎ ለጦርነት ተዘጋጀ። ሚስቱም በሐሳቡ ተስማማች። እዚህ ላይ ያን የቅድሙን ተራኪ በእናታችሁ ስሙኝ ያለውን የሰራዊቱን ብዛት በምን መልኩ እንደገለጸው የሚያሳየውንና የተጠቀመበትን ቃላት እያየን ታሪኩን እንቀጥላለን። እንደ ሰማይ ከዋክብት፣ እንደ አንበጣ፣ እንደ ባህር አሸዋ በርክተው በክረምት ሰማይን እንደሚሸፍኑ ደመና መስለው ድምጻቸው ነፋስ እንዳወከው የባህር ማዕበል፣ ቃላቸው በዝናብ ጊዜ እንደሚጮህ መብረቅና ነጎድጓድ ሆኖ በጩኸታቸው መሬትን፣ ተራራን እያነቃነቁ መጡ። አንባቢ ሆይ የምነግርህን ሁሉ ከንቱ ወይም ተረት ሳታስመስልብኝ ስማኝ።
ለኔ እንደመሰለኝ እነርሱ ሲሮጡ ከነርሱ ጋር ዛፉም ተራራውም ጨረቃውም ኮከቡም አብሮ የሚሮጥ ነው የሚመስለው የብዛታቸውን ነገር የሰው አንደበት ተናግሮ ሊጨርሰው አይችልም እንኳን ሰው አራዊት የሚሸሹበት ቦታ አጥተው ወደ ንጉሱ ሰፈር መጡ እያለ ይቀጥላል አጽያም ደጽዮን ወደ ጦርነቱ ቦታ በህመም በተዳከመ መንፈስ ሲያመራም ወታደሮቹና ታማኝ ሹማምንቶቹ እየሸሹ ነበር ንጉሱንም በትክክል እንዳበዳደረገው እንጂ በጤነኛ አምሮ ከዚህ ሁሉ ሰራዊት ጋር እዋጋል የሚል ሰው እንደሌለ ደምድመዋል የአጽያም ደጽዮን ሚስትም እቴጌ ሞገሳ በማልቀስ ላይ ናቸው የተወለዱትን የንጉሱን ልጅም አይን እያየ ከሚታረዱ በማለት ታቦቱ ወደ ተቀመጠበት ድንኳን ውስጥ ጥለዋቸዋል አጽያም ደጽዮንን ለማስመለስና አብሯቸው እንዲሸሽ ታማኝ ባለሟሎቹ ለምነውት አይሆንም ስላለ አቅፈው እየሳሙ ለቀቁትና ትተውት ሲሸሹ ንጉሱ ትንሽ ቆማችሁ እንደምን እየተጋደልኩ እንደምሞት ተመልከቱ አምላክ በጄ የሚሰራውን ተመልከቱ አላቸው እነርሱ ግን ሽሽታቸውን ቀጠሉ ከዚያም በከፍተኛ ጩኸት ወዴት ትሸሻላችሁ ግን ዛሬ አገራችሁ በሽሽት የምትደርሱ ይመስላችኋልን እኔ በጠጅና በጮማ ያሳደግኳችሁን በወርቅና በሽልማት ያከበርኳችሁን እኔን አታስቡምን ይህን ተናግሮ አረብ አስፈሪ በተባለው ፈረሱ ሽምጥ ጋልቦ ለመሞት ሲሄድ ፈረሰኞች ተከተሉት ከሸሹት ውስጥ ግማሽ ያህሉ ተመለሱ ሌሎቹ በሽሽታቸው ቀጠሉበት ንጉሱ ወደ አስፈሪው ጦር ገብቶ በጀግንነት ተዋግቶ ተከታዮቹም በተመሳሳይ አግዘውት በአነስተኛ ጦር 6 ሰዓት በፈጀ ጦርነት ንጉሱና ተከታዮቹ አሸንፈው አዳሮች ለመሸሽ ተገደዱ ጦርነቱን በተመለከተ ይኸው አስገራሚ ሰው ስሙኝ ሊለናውና የጦርነቱን መደምደሚያ እንስማው አምደጽዮን በእጁ የገደለውን ወታደር ብዛት ብዘረዝርላችሁ ይህ የማይቻል ነው ብላችሁ ነገሬን እንደ ተረት እንዳትቆጥሩብኝ ትችዋለሁ ይላችኋል የሆነ ሆኖ አጼ አምደጽዮን ይህን ድል ማግኘቱን ዜና መዋሉ አበክሮ ሲገልጽ ከጦርነቱ ፍጻሜ በኋላ ሲዋጋበት የዋለው እጁ በደም ከጦሩ ጋር ተጣብቆ በግድ መላቀቁን ይገልጻል ሚስቱም ባለማመን ሰራዊቱም በመደመም ድሉን በቅጽበት አስተጋቡ አምደጽዮንም ወደ ድንኳኑ ሄዶ ለአምላኩ የምስጋና ስግደትን ፈጸመ ከዚህ በኋላ እንደዚሁን ያዳሉ ባላባት መቀመጫ ወደ ነበረችው ሀገረ ተለግ ወደ ተባለችው ከተማ ከቀናት ጉዞ በኋላ ከጦሩ ጋር ደረሰ እንደደረሰም ከጦርነቱ ያመለጡት ያዳሉ ንጉስ ወንድምና ሶስቱ ልጆቹ ተገዛንልህ ባገሩ የቀረነው ጥቂት ነንና ተሆን አታጥፋን አሉት እንሸነፋለን የሚል ግምት አልነበረንም ይቅር በለን ሲሉት አጼ አምደጽዮንም መክሮና አስፈራርቶ ለወደፊት እንዲገብሩ ሲያዝ እነዚሁ መሳፍንቶች ለየግዛቱ ባላባት በሰላም ገብሩ የሚል ደብዳቤ ጽፈው ቢልኩም ዋናው ያዳሉ ንጉስ ለሌሎቹ እሺ እንዳይሉ አስጠንቅቆ የሸሹት ሁሉ ተሰባስቦ ሌላ ጦርነት ይጀምራል እንጂ አንገብርም የሚል አቋም ያዘ የ99 መሳፍንት አቋም ይፋ አደረገ አምደጽዮን አሁንም በብስጭት ወዳሉበት በመሄድ ሌላ አደገኛ ጦርነት ከፈተ በዚህም ባዳሎቹ ብርታት ንጉሱ ብዙ ሰራዊቱን አጣ በመጨረሻም ራሱ አምደጽዮን ዋናውን ንጉስ በርቀት ጦሩ ሮክቶ ገደለውና ይህም ጦርነት በእርሱ አሸናፊነት ተጠናቆ ራሱ የመረጠውን አስተዳዳሪ ሹሞ ተመልሷል የይፋትን የደዋሩንና ያዳልን አካባቢ በጦር ያሳመነው ይህ ንጉስ ከነዚህም በላይ የሆነ የውስጥ ጦርነቶችን ያስተናገደና በድል የተወጣ መሆኑ በስፋት ይነገርለታል 30 ዓመት በቆየ ግዛቱም እንደ ሌሎች አባቶቹ ሁሉ በመንፈሳዊ ስራዎች ማለትም ቤተክርስቲያኖችን ማሰራቱንና ሌሎች መሰል ተግባራቶችን ማከናወኑ ተጽፎለታል እኛም ሰው እንዳይደነግጥና ነገሩ እንዳይበዛ ብለን ብዙ ከመናገርና ከመጨመር ባንታገር ኖሮ ባዳሎቹና በንጉሱ ሰራዊት ላይ ሌትና ቀን የተደረገውን ጦርነት በብዙ ሊጻፍ በተቻለ ነበር በማለት ያ ጸሐፊ እንደገለጸው ሁሉ የአጼ አምደጽዮን ጀብድ ከዚህም በላይ እንደነበር ነው የሚነገረው ካዳል መልስም በተጉለት ተደላድሎ ቀሪ ዘመኑን በመፈጸም ከዚህ ዓለም በ1337 ዓ.ም ሲለይ ልጁ ሰይፋርድ በመንግስቱ ተተክቷል።